የኦሮሚያ ክልል ሸገር ከተማ ከፍተኛ ፍርድ ቤት ወንጀል ችሎት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲ በመጠቀም ሀሰተኛ ሰነድ በማዘጋጀትና ህገ ወጤ ሲሚንቶ አከፋፋይ ማህበር በማደራጀት ከ29 ሚሊዮን ብር በላይ ጉዳት ያደረሱ ስምንት ተከሳሾች እስከ 20 ዓመት የሚደርስ ጽኑ ስራትና በገንዘብ እንዲቀጡ ተወስነዋል ተከሳሾቹ አንደኛ የኦሮሚያ ክልል የደህንነት ባለሙያ የሆነው አዲሱ አንጋሳ ድሬቻ ሁለተኛ አንደኛ ተከሳሽ ወንድም የሚሆነው ታደለ አንጋሳ ድረቻ ሶስተኛ የቀደሞ የኦሮሚያ ክልል የንግድ ቢሮ ምክትል ኃላፊ ወርቁ ጫላ ሰባተኛ ተከሳሽ ሚሊዮን ቶሎሳ ዘጠነኛ ተከሳሽ ከተማ ጉቱ 19ጠኛ ተከሳሽ የሁለታ አስተዳደር የፋይናንስ ሰራተኛ የሆነችው ወይዘሮ ገነት ታደሰ የኢትዮጵያ ንግድ ባንክ ለቡ ባርኔሮ ቅርንጫፍ ሰራተኞች የሆኑት 11 ኛና ና 12ተኛ ተከሳሾች ኢየሩሳሌም ጌታሁንና ካሳውን ኩምሳ ናቸው የኦሮሚያ ጠቅላይ አቃቤ ህግ የሙስና ጉዳዮች ዳይሬክቶሬት በተከሳሾች ላይ የተሳትፎ ደረጃቸውን ጠቅሶ አምስት ተደራራቢ የከባድ የሙስና ወንጀል ክስ አቅርበዋል ይኸውም አንደኛው ክስ ከ2013 ዓ ም ጀምሮ በአንደኛ ተከሳሽ አማካኝነት ሁለተኛ ተከሳሽን ና ሌሎች ማንነታቸው የማይታወቁ ግለሰቦችን በአባልነት በማደራጀት በህገ ውጥ መንገድ በሀሰተኛ ማስረጃ በዱከም ከተማ በቶክቻ ቀበሌ ሚልኪ የሲሚንቶ አቅራቢ ማህበር ማቋቋማቸው በክሱ ተጠቅሷል በዚህ በተቋቋመ ህገ ወጥ የሲሚንቶ አከፋፋይ ማህበር ውስጥም ሁለተኛ ተከሳሽ ና ሁለት አስተዳደር ፋይናንስ ባለሙያ የሆነችው አስረኛ ተከሳሽን አባል በማድረግ ሶስተኛ ሰባተኛ ና ዘጠነኛ ተከሳሾች ከዳንጎቴ የሲሚንቶ ፋብሪካ ሲሚንቶ እንዲወስዱ በመተባበር በአጠቃላይ ሲሚንቶ ምዝበራ በመፈጸም የክልሉን መንግስት የታክስ ገቢ ማሳጣታቸው ተዘርዝሯል በዚህም 29 ሚሊዮን ብር 655565 ብር ጉዳት አድርሰዋል ሲል አቃቢ ህግ በክሱ ዘርዝሯል አራተኛው ክስ ደግሞ በአንደኛው ተከሳሽ ማለትም የኦሮሚያ የደህንነት ባለሙያ የነበረው አዲሱ አንጋሳ ደሬቻ የተባለው ተከሳሽ ላይ ብቻ የቀረበ ሲሆን ተከሳሹ ማንነቱን በመደበቅ የኦሮሚያ ክልል ርዕሰ መስተዳደር የአቶ ሽመልስ አብዲሳንስን በመጠቀምና ወንድማቸው ነኝ በማለት ሀሰተኛ ሰነድ በማዘጋጀት በቡ ራዮ ከተማ የኢንቨስትመንት መሬት እሰጣለሁ እያለ በማታለል ከግል ባለሀብት ሁለት ሚሊየን ብር በመጠየቅ ና ስልሳ ሺ ብር አስቀድሞ በመቀበል የማጭበርበር ወንጀል መፈጸሙን አቃቢ ህግ ገልጿዋል ሰባት ተከሳሾች ችሎት ቀርበው ክሱ እንዲደርሳቸው የተደረገ ሲሆን ሁለተኛ ተከሳሽ ግን በቁጥጥር ስር ባለመዋሉ ምክንያት ክሱ በሌለበት መቀጠል ይችላል ሲል ፍርድ ቤቱ ጉዳዩ በሌለበት እንዲቀጥል ብይን ሰጥቶ ነበረ የኦሮሚያ ክልል ጠቅላይ አቃቢ ህግ የሙስና ጉዳዮች ዳይሬክቶሬት ህግ ወንጀሉ ለመፈጸሙ የሚያስረዱ 27 ምስክሮችን በማስቆጠርም እንዲሰሙለት ጠይቆ ፍርድ ቤቱ ከ27 ያቃቤ ግምሰክሮች መካከል የ22 ምስክሮችን ቃል አድምጧል ፍርድ ቤቱም ግራ ቀኙን ካደመጠ በኋላ የጥፋተኝነት ፍርድ የተላለፈባቸው ተከሳሾች የቅጣት ውሳኔ አስተላልፎባቸዋል በዚህም መሰረት አንደኛ ተከሳሽ አዲሱ አንጋሳ ጥፋተኛ በተባለበት ወንጀል በ20 ዓመት ጽኑ ና በ200 ብር የገንዘብ መቀጮ እንዲቀጣ ወስነዋል ሁለተኛ ተከሳሽ ታደለ አንጋሳ እንዲሁም በ12 ዓመት ጽኑ ና በ20 ብር የገንዘብ መቀጮ ሶስተኛ ተከሳሽ የክልሉ የቀድሞ የንግድ ቢሮ ምክትል ኃላፊ ወርቁ ጫላን ደግሞ በአምስት አመት ጽኑ ስራትና በ10 ሺህ ብር የገንዘብ መቃጫው እንዲቀጣው ስነዋል ቀሪ ተከሳሾችን ደግሞ ከአንድ አመት ከሁለት ወራት ቀላል ስራትና ከ3000 እስከ 5000 ብር የሚደርስ የገንዘብ መዋጮ እንዲቀጡ ተወስኗል። ተከሳሾቹ እጅ ላይ ተገኘ 8000 ኩንታል ሲሚንቶና ከ565000 ብር በላይ ገንዘብም እንዲወረስ ታዟል። መረጃው መረጃውን ያደረሰችን ታሪካ ዱኛናት